नांसा मलखाम नाउ या कर रबाचु काराचु चमचमाचों चाराचो अच्छी सिलसिले नजर जोश बियो तो ना या रेडियो ताबे विसता चो मने हेल प्रोग्राम कर तारगो अंदमी जुने आसायुन वधे वाला दो मो कांडन गाजेते न्यूज़का स्टी मने हर सर्तवाल मने स्टेट हाले मिलोन नालम आहुम तुलिश जना मारे थाले बिन या आइन्यो बकोरिया ये तो प्यार कोरिया जमाचोश निजोच ये किन्हत में महावर क्लिप लाइव मासायत चिलाने स्टीडियो विचार ने बलो का म्यूजिक आगावत का ना बरत तुलिश जना आया रोगुनार वधे नसु निराने मसराचु डरासियु गन्ने ከልጆቹ ከራሳቹ ከራሱ ልጆች ጋር ይሄንን ትሪት የሚያቀርብልን ከሙዚቃ ጋር መልካም ቆይታ ና ና ና ምን እንደሆነ ታንክ ሶማ አይ አይደለም እኔ ያቺን ፊልም ነው መጋረጃው አንገን ዲቪ ጋር ዳታ ጀምሮ ሰንሰማው የኖርነው እስኪ በያይነቱ ዛሬ እንናገረው ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ወለደለት ልጁ ለአቅመ አዳም ደርሶ ሕፃኑን አድርሶ መልካሙንም ወርሶ ለልጁም አውሶ ትውልድ ይቀጥላል ፍቅርንም ተላብሶ ልጅ ከአባት ተምሮ ልጅን አስተምሮ በልጁ ይጦራል እሱም ተንቀባሮ ማታ የማታ አባቶች ቢጣሩ
ምርኩዙ ይጣር ምርኩዙ ይበቅላል በጥሩም ከዘሩ ከጥንት ጀምሮ ስንሰማው የኖር ነው እስኪ በየአይነቱ ዛሬ እንናገረው እበትን ይወልዳል ተብሎ ተተረተው ሳይወለድ የወለደ አባት ተብዬ ነው አስቀድሎ ደፍሮ አባት ነው የተባለው እስኪ በምን ክብር አባት ነው የሚባለው ህሊናው ታውሮ ልጁ የተሸማቀቀው በየትኛው መንገድ ስለ አባትነቱ እውቅና ይሰጠው ይወገዝ ሳይወለዱ ያስወለዱ ስራ የማይሰሩ በጫቱ ግረባ ትውልድ ያስወረሩ ባራራ ሰዓት የሚቀዘበዙ በየመቃሚያው ቤት የሚሽከረከሩ እጃቸውን ትተው በነቄ ሽሩሩ እንዴት በአባትነት እነሱስ ይጠሩ መፍትሄ እናምጣ እስቲ ተማከሩ ኢትዮጵያን ሳያውቃት ደጋፊ አሳውቋት የማንቼ ያሴ የቸልሲ ወላጅ አባት ትምህርት ስራ ትቶ ብዙ የሚያወራበት በአርሰናል አርሰናል ከሚጎረርበት ግብርና ተምሮ ምን አለ ቢያርስበት ጥሬና ዳቦ አይሆን በጭፍን ደጋፊ የስንፍና ጩኸት እከሌ አሸነፈ እንጠጣ እንምጠር የልጅ ወተት ትቶ አረቄ የሚመጥ የቤቱም ሲገባ የቢራ ቡጥሌ ይዞ የሚቀመጥ ወተት ያለቀበት የማሙሹ ጠጦ ጥያቄ ያቀረበ ወተት ያለቀበት የማሙሹ ጠጦ ጥያቄ ያቀረበ የህፃን አምሮ ነጭ ወረቀት ሆኖ ባልተወለዱ አባቶች ህሊናው ቆምስኖ እንዳያል እንወስን ጥፋት ተኮኑ ነው ከጥንት ተጀምሮ ሰንሰማው የኖር ነው አባት ልጁን መክሮ ዘክሮ ለፍሬ የሚያበቃው ለፍቶ ጥሮ ግሮ ራሱን እንዲችል ለአገሩም ጠንክሮ ሊሰማ ይፈልግም በስተርጅና ሮሮ ተመከር ተዘከር ላልሰማም አሰማ ትውልድ ባንተ ይዳን ቆየላት ለማማ አባቴ ወረስከው ነገርን አሰማ ምክር ስታዳምጥ ሀገርን ልትለማ ከጥንት ጀምሮ ስንሰማው የኖርነው አባት ያቆየውን ልጁን አያፈርሰው አባት ያቆየውን ልጁን አያፈርሰው እንዲበዛለት እሺ አቶ ገነነው ወጨፎንና የባንዱን አባላት እንዲሁም ተወዳጅና ጣፋጭ ሆኑ ልጆቹን እጅግ እናመሰግናለን። እሺ መቼ ሱናችሁ ምጃችሁ ላይ አንዳንድ መጻፍ እንደደረሳችሁ ተስፋ አድርጋለሁ። ይሄንን መጻፍ እንግዲህ በማስተባበር ወይዘሪት ከውሰር ነች ለውናችንም እንዲደርስ ያደረገችው የውነት ቢበረታታው ከምንም